በከተማ ላይ ፈው ከልዩ ልዩ መሳናዶቻችን ስፖርታዊ ክስተት ይገኝበታል። ስፖርታዊ ክስተት ተመልክተን ተመልሰን መጣለን። ለሩጫ የተፈጠረ ተሰጦ ካላችሁ አትሌቶች መካከል አንዱ ነው። ጥላሁን እንግዲህ የተወለደው በጉራጌ ዞን በጌታ ወረዳ በቋንጤ ከተማ ባቢ መንደር የሚባል ቦታ ነው። በዚህ ትንሽ ጠባብ በሆነ ስፍራ ነው የተወለደው። ቀጥታ ወደ ሩጫ አልገባውም። ሩጫ የጀመርኩት በ2004 አካባቢ መጨረሻ አካባቢዎች ናቸው። መጀመሪያ አካባቢ ግን ሩጫ ውስጥ ላይ ያው ፍቅር ነበረኝ። ሰፈር እንወዳደር ነበር። ትምህርት ቤቱ ልጆችም ሲካሄድ ዝም ብዬ እወዳደር ነበር። ቴኳንዶ ራሱ ዝም ብዬ ሞካከር ነበር። በቃ የሰፈር ልጅም እንደ ቴኳንዶ ምናምን የሚያሰራን አሰልጣኝ ነበር። እሱ ጥሎን ሲጠፋ ዳይሬክት ወደ ሩጫው መግባት ቻልኩኝ። ሲኒየር የሆኑ አትሌቶችም ነበሩ። እንደዚህ ወጥተው ትልቅ ቦታ መድረስ ባይችሉም ትልቅ ለእኛ ግን አሻራ ጥለው ያለፉ አትሌቶች ነበሩ። ከእነሱ ጋር ሆነን ዝም ብለን እናያቸውም እንሰራ ነበር። ከሩጫውም ሌላ ብዙ ስራዎች ሰርቻለሁ። ኒስትሮ ሰርቻለሁ። ከእቴ ባልጋ ጠጅ ቤት ሲሰራ ከሱ ጋር አግዝ ነበረ። ቀበቶ፣ ኮፍያ፣ የተለያዩ ነገሮችን እንኳን አዙሬ ያለው ከወንድሜ ጋር ሆኜ እንደገና ደግሞ ከአዲስ አበባ ሞጆ ፈጣን መንገድ ላይ ድልድዩ ከቻሪዎች ጋር እነሱ አለማምደውኝ ሽቦ እያሰርኩላቸው እነሱ ሰርቻለሁ። ፈጣን መንገድ እንግዲህ የኔ እጅ አለበት ማለት ነው። እና ኮብልስቶን ሰርቻለሁ። ከሁለተኛ ክላስ እስከ ስድስተኛ ክላስ ባለውበት እዚህ ቢሾፍቱ ደብረ ዘይት ስማር በነበረበት ወቅት ነው። ያኔም ግን ይህም የሰራው ጠዋት ጠዋት ወጥቼ ትሬኒንጎችንም እሰራ ነበር ማለት ነው። ቤት ውስጥ በጣም ወደውን አከብረውን ጌቱ ኃይል የሚባል ወንድም አለኝ። አንድ እህት ነው ያለችኝ እና እሷም በጣም ማዳምጣት በጣም የምሰማት እንድማር ነበር የሚፈልጉት። እኔ ከትምህርቴ ጎን ለጎን እየሸረፍኩኝ እንኳን ሰዓት እየሸረፍኩ እንኳን እየገባው ትሬኒንግ ውስጥ ሰራ ነበረ። ፋዘር እንደው ሞር ፖሊስ እንደሆነ ነበር የሚፈልገው። ፖሊስ በጣም ነበር የሚወደው፣ ለሀገሩ የሚቆም ሀገሩን የሚያስከብር ምናምን በጣም ደስ ይለዋል። ማዘር ደግሞ በዚህ ተቃራኒ ነች። በስፖርቱን ግፋ በሩጫው ላይ አትኩር በሚል በዛ ተስማሙ እንጂ ከባድ ነበረ። በዛ ጊዜ የነበረው ነገር ደብቄ ወላ ሰራ ነበረበት ነገር ነው። ከሚቃወሙት ውስጥ አንዱ እኔ ነበርኩኝ። ሩጫ ላይ እንዳይሳተፍ በሚል ያው እኔም በቂም ግንዛቤም ስላልነበረኝ ሊሆን ይችላል። ምክንያቱም ያው እሱ የቤታችን ታናሽ ቢሆንም ያው ቢጎዳ ቢሰበር ያው ትጥቆች እነኚህ ልብሶች ወይ የሱ ኮንዲሽን ከሚለው አንጻር እና አሳስቦኝ እንዲገባ አልፈልገው ነበር። ሩጫው በጣም ጠለቅ ብዬ የገባሁበት 2006 መጨረሻ አካባቢ ነው። 2006 በእኛ ፕሮጀክት ነበረ ወረዳ ውስጥ። ያን ወረዳ ውስጥ ታቅፌ እየሰራሁ እያለ 2006 ላይ ወረዳው ሳያሳተፍ ዞኖቹን ብቻ ቤስት የተባሉ የአንዳንዱ ክልሎችን ጠርቶ ከውድድሮች ካካሄደ በኋላ ለመጀመሪያ ጊዜ ነው እንግዲህ ትራንስፖርት ምንም ነገርም ሳይኖረኝ 3 ቀን ያህል የቀን ስራ ሰርቼ ትራንስፖርት ጂዬ ነው ውድድሩ ሄድኩኝ እና ለመጀመሪያ ጊዜ ደቡብን ወክዬ አሰላ 2006 ክረምት ፕሮጀክት ውድድሮች ስመጣ ያኔ ሰለሞን ባረጋ አብሮኝ ነበር። ወደ 7ኛ ነው 6ኛ አካባቢ ፍጻሜ ወጣውኝ። ስንመለስ ጥሩ በቃ ለአዋሳ ከነማ ታሽተሃል እዛ ትገባለህ ተባልኩኝ። ለ2007 አዋሳ ከነማ ሳይቋቋም ሲቀር ወደ ማዕከል ወደ ሀገረ ሰላም የምትገኘው ማዕከል ወደዛ ሄድኩኝ። ያቺ ማዕከል 2008 ድረስ እዛው ሆንኩኝ። መላው ጨዋታ ተሳተፍኩኝ። መላው ጨዋታ ላይ ብር ሜዳሊያ አመጣሁኝ ለመጀመሪያ ጊዜ ደቡብን ወክዬ ማለት ነው በ5000 ሜትር። በዛ ሰዓት ግን ያቺ የብር ሜዳሊያ ስለማምጣት ብዙ ነው የተለፋበት። የእውነት ኮችን ሳላመሰግነው አላልፍም። ኮች አሰፋ ጋዲሳ እዛ ክልል የነበረው ኮቼ ታዳጊዎች ላይ የሀገር አቀፉ ወርቅ አመጣውኝ እዛው 2008 መጨረሻ። 2008 የዛው ሻምፒዮና ደግሞ የኢትዮጵያ ሻምፒዮና ላይ ደግሞ 10ኛ ወጣውኝ እና የኢትዮጵያ ሻምፒዮና 10ኛ መውጣት ለእኔ ትልቅ ነገር ነበር። ከዛም በኋላ ሞራኑ እየመጣ ሄደ። 2009 ላይ ደግሞ እንደዚሁ የኢትዮጵያ ሻምፒዮና 1ኛ 4ኛ ወጣውኝ። 2010 ላይ 2ኛ ወጣኝ እያልኩ በጣም ያሻልኩ መጣው።
ከዛም በኋላ ሁለተኛ ሰውጣ ኮንትራት አዲዳስ አስፈረሙኝ። እነ ገመዶ ጋር ፈረምኩኝ። በቃ ጥሩ የሆነልኝ መጣ። ዳግም ወደኋላ መመለስ አልቻልኩም ወደፊት መከስከስ እንጂ። ምክንያቱ አጠገቤ ያሉ ሰዎች በጣም ጠንካራ ጥሩ ሰዎች ሆነው ተገኘውልኝ። ጥላሁን ምንጊዜም የማረሳውና ማስታውሰው በኢትዮጵያ ሻምፒዮና ደቡብ ክልል አዋሳ ከነማን ወክሎ የፋይናል ቀን ጫማ አጥቶ ከሌሎቹ አንዴ ልክ ሰው አማሙቆ ወደ ሜዳ ሊገባ ሲል ጫማ ለሱ የተሰጠው ጫማ ለሱ አይሆንም ነበርና በጣም ጠቦታልና ሌላ ጫማ ከሰው ለመለመን ወድና ወዲ የሚቀየርለትን ጫማ ለመፈለግ ወደ ስሮሮጥ ነው በጣም አይን ውስጥ የገባና ከዛ በኋላ በዛ ውድድር እንደዛው ባልተመቸውና በሌለው ጫማ ተወዳድሮ አራተኛ ሲወጣ እኔ እጅግ በጣም ነው ደስ ያለኝ። ያየሁት በኢትዮጵያ ሻምፒዮና እንደሆነ ከዛ በኋላ ጠራሁትና የት ነው ክለብ እንደዚህ አዋሳ ከነማ ክለብ ነው ከማን ጋር ነው ብቻዬን ነው ሰራ ከዛሬ ጀምሮ ከኛ ጋር ከነዚህ ልጆች ከነ ሙክታር ከነ ሰለሞን ጋር እኔ ከሚያሰራቸው ከነ ጎስ ጋር ተሰራለና ስለዚህ ከኔ ጋር ተቀላቀላለ ያልኩት ኦኬ ያለው በዛው አመት የ2011ን የዓለም ፈጣን ሰዓት አንደኛ ነው ያስመዘገበው አትሌት ነው። ስሜቱ ራሱ እስካሁን አለ። ምክንያቱም ሮም ሲሄድ መጀመሪያ ተዘጋጀሁት ለሂንግሎ ነበረ። ሂንግሎ ዩሚፍ ጥሩ ሰዓት ለማስመዝገብ ይሮጣል ተብሎ የተዘጋጀለት ቦታ ላይ ነበር። እኔ ፎከስ ያደረኩት ጥሩ ይሮጣለሁ ብዬ ማሰብኩት የሂንግሎ ነው እንጂ የሮምን አልነበረም። የሮም ሊል የቻልኩት በኮች ወይ በማናጀር ገመዶ ምክንያት ነው። ይህን ውድድር መሄድ አለብህ ብሎ ሲገፋፋኝ የነበረው እና እነ ሰለሞን እነ ሀጎስ በጣም ትላልቅ አትሌቶች የነበሩበት ቦታ ነው። በዛ ሰዓት ከኔ የተሻሉ ፐርፎርማንስ ያላቸው ልጆች ናቸው። ከነሱ ጋር ተጋፍቼ ጥሩ ሰዓት ማምጣት ለኔ ይከብደኛል። ምክንያቱ ሙክታር ነጻ ሰው ነው፣ ከዛ ውጪ ሶስት ሰው ነው የሚፈለገው እና ከነሱ መሀል ገብቼ ያን ሰዓት አመጣዋለሁ፣ የአመቱ ፈጣን ሰዓት ማስመዝግባለሁ የሚል ነገር በፍጹም አይምሮ ውስጥም የለም። Mikaeli hasn't given it up. He's trying to come back to him. It's going to be so tight. Has he got room? Yes, he has. በእውነት ለመናገር እኔ ቃላትም የለኝም። ኮች አሰፋም ኮች ሁሴን ሹቦም በጣም ወዳቸው ባለውለታዎች ናቸው። መቼም አረሳቸው። ምክንያቱም እታች ያለው የነበረው ማሰልጣኝ ክልል ያለው ማሰልጣኝ አሁንም የክለብ ያሰልጣኝ ነው። ለዚህ ፍሬም ያበቃኝ አንድ እሱ ነው። ተቀብሎ ደግሞ የእሱ ነገርም ባለበት አይደለም ያቆመው፣ የበለጠ እንዲጎል አድርጎ እንዲታይ አድርጎ ያስደረገኝ ኮች ሁሴን ነው። ስለዚህ ለእነሱ ትልቅ ቦታ አለኝ። ጥላሁን በተፈጥሮ አዛኝ ነው። ለስራ ቅድሚያ የሚሰጥ ከምንም በላይ ደግሞ ሰዎችን በቀላሉ መረዳት የሚችል አይነት አትሌት ነው። ጥላሁን ጥሩ አትሌት ነው። ለስራው ያለው ተነሳሽነት ጥሩ ነው። ትሬኒንግ ሲሰራ በተባለው ሰዓት መገኘቱ እና ለስራው ደግሞ በጣም ትኩረት ሰጥቶ የሚሰራ አትሌት ነው። በዱሃ የዓለም ሻምፒዮና ላይ አራተኛ ወጥቶ ሙክታርና ሰለሞን አንደኛና ሁለተኛ ሲወጣ መቶ ከሙክታር ጋር ያሳየው ትርኢት ዘላለማዊና አስተማሪ በተጨባጭ ጥላው ምን ያህል ከሰው ጋር ማግባባት እንደሚችል በተጨባጭ ያየንበት እና ጥላሁን ልክ ከሁሉም ሰው ጋር እንደ ራሱ ቤተሰብ ሆኖ ነው የሚቀርበውና በጣም ተጫዋችና ተግባቢ አትሌት ነው። እንግዲህ ለወደፊትም እኔ በዚህ ባህሪው የስፖርቱንም ዲሲፕሊን ይዞ በዚህ አይነት ከቀጠለ ረጅም መንገድ ይጓዛል የሚል ሙሉ እምነት አለኝ። What a finishing prospect. Jakob's got to hang on because Ahmed of Canada's gone past him. Mukhtar Idris from nowhere with no form at all is going to successfully defend his title. It's a 1-2 in glorious fashion for Ethiopia. Berega takes the silver and what an incredible bronze medal for Mohamed Ahmed of Canada. And it's a glorious 1-2 for the proud East African nation. በትርፍ ጊዜ መዝናናበት ብዙ ነገሮች በጣም ማምነው እረፍት በማድረግ ነው። ከቤት አልወጣም። ጓደኞች እንኳን ሲፈልጉ የቤት መጥተው ነው የሚያገኙ። ከቤት መውጣት ብዙም አይመቸኝም። ከዛ ውጪ ፊልሞች አያለሁ፣ ሙዚቃ በጣም አዳምጣለሁ። ከዛ ውጪ ውድድር ከሌለብኝ ምናምን ቤተክርስቲያን፣ ገዳማት ያሉበት ቦታ ሄጄ ገዳማቶችን ለማየት ሞክራለሁ። የምወደው ምግብ ያው መቼም
ጉራጌን ከመሆኑ ማንጻር ክትፎ ብዬ ነው ማነሳው። ክትፎ በየመጭም ለታለ ፍቅር አለኝ በጣም ወደው። በጣም አደንቀው አትሌት አበበ ቢቂላ ነው። እንደዚሁ ደግሞ እኔን ለራሴ ህይወት ይጠቅመኛል ብዬ እንድማርበት የሚያደርገኝ ነገር ብዙ ነገሮችን የመቀዳው ግን ካይሌ ነው። ያለንበት ጉራጌ ዞን ጌት ወረዳ ላይ ፕሮጀክት አለ። አሁን እዛ እንዲህ ረፍት በሆነ ሰዓት እየሄደ እየጠየቀ ገና ፕሮጀክት ታች ያሉት ማለት ነው እየሄደ እየጠየቀ የሚያበረታታቸው እሱ ነው። ሰለሞን አለ። ከሰለሞንም አንድ አካባቢ ነን። እንዲህ በጋራ ሆነን እየሄድን እየጠየቅናቸው ትልቅ ስራ እየተሰራ ነው። ያው በመሰረቱ ሰው ያስባል የሚፈጽመው ፈጣሪ ነው። ከኛ በተለይ ወደኛ አካባቢ ያሉትን አትሌቶች በጣም የፈለቁ ነው። ከዛ ያሉት ሰለሞን ባረጋ አንድ ወረዳ ነን። አንድ አምላክ በልሁ ከዛ ነው የወጣው። ሙክታር እንደስ ወደዛው ነው። እነ ዲኖ ሲፈር እነ ተሰማ እና አየላብ ሽሮ ብዙ አትሌቶች ከዛ ነው የወጡት እና የአትሌቲክስ ማዕከል ራሱ ተቋቁሞ እዛ ጋር እንኳን የተሻለ ነገር ብሰራ የሚል ነገር አለኝ። እኔም ብቻም ሳልሆን ብዙ አትሌቶችም እናወራለን አንዳንዴ እና ትልቅ ነገር መስራት ይችላል። በኢንቨስትመንቱ ደግሞ ብዙ ነገሮች መስራት የሚቻልበት ቦታ ነው። ሶ ወደፊት ያው ብዙ ነገሮች እናስባለን ወደዛ መስመር። Vamos a ver el tiempo de que puede marcar el aragonés Antonio Badía que va a acabar siendo cuarto. ያው ዓለም ሻምፒዮና በርግጥ ለሀገራችን ወርቋን ነው የሚፈልገው። ወርቁን አመጣናል በጥሩ የግሩፕ ስራ ተሰርቶ። እኔ ግን ሜዳሊስት መግባት አልቻልኩም። እንደሚታወቅ አራተኛ ነው የወጣሁት። ኦሎምፒኩን ተሳተፌ የተሻለ ውጤት አመጣለሁ ብዬ ነው እንዳቀድና እንድሰራም ያደርገኝ። ሶ ለኦሎምፒክ የተሻለ ነገር አመጣለሁ ነው ማስበው። ማመስገን መፈልገው በመጀመሪያ ለሁሉ እግዚአብሔር ፈጣሪ ነው። ለዚህ እኔ ምንም ባልነበርኩበት ከምንም ላይ አንስቶ ለዚህ ላደረሰኝ ለሱ ምስጋና ማቅረብ ፈልጋለሁ። በመቀጠል ለቤተሰቦቼንም እንደዚሁ ከዛ ባሻገር ለኮቾቼን እኔን ትልቅ ቦታ ቢደርስ ብለው ለሚመኙት ሁሉ እኔም አላቃቸውም አቃቸውም ማመስገን ፈልጋለሁ። እንግዲህ እግዚአብሔር ውለታችሁን ይመልስልኝ ነው ብለው